የነበራችሁ ወገኖች ወደፊትም በዚህ ጉዳይ ላይ ተጨማሪ ውይይቶች ሊኖሩን ይችላሉ። በአካልም እንደዚሁ አንድ ቦታ ስብሰባ ማድረጋችን የሚቀር አይመስለኝም። ከፍተኛ ውይይት እናደርግበታለን። እንግዲህ አንድ አማራጭ የሆነ በተለይ ፖስት አብይ እለዋለሁ ከዚህ መንግስት በኋላ ለሀገራችን ወደ ሽግግር ስትገባ አንዳንድ አማራጭ ቅርጸ መንግስት ሆኖ እንዲቀርብ ነው ሀሳቡ የቀረበው እና ምናልባት ያላያችሁ ቪዲዮዎቹን ወደኋላ ዞር እያላችሁ ዩቱብ ላይ ያለ እሱን እንድትመለከቱ ጋብዛለሁኝ። አራት ኮንሴፕቶች ናቸው የተወያየንባቸው። የጣምራ ፌዴራሊዝም ምሰሶዎች ያልናቸው የጋራ እሴት ቀረጻ፣ ህገ መንግስት፣ ስርዓተ መንግስት፣ የቋንቋ ጉዳይ ናቸው። ባለፈው ሳምንት እንግዲህ ያጠቃለናል ማለት ነው። ስለሰጣችሁን አስተያየት፣ ስለ ድጋፋችሁ እጅግ በጣም አመሰግናለሁኝ። ዛሬ እንዳልኳችሁ ጠንከር ያለ ነገር ይዘን መጥተናል። እንግዲህ የፕሮግራማችን ዓላማ ከስያሜው እንደምትረዱት ህብረታችን የሚል ነው እና ህብረታችን ውስጥ ያሉ መተሳሰሪያ መርሆዎችን የምንመረምርበት ነው። አንዱ የፌዴራል ስርዓቱ እንደምታውቁት አንዱ ነው በህገ መንግስት ላይ የተጻፉ አንዳንድ መተሳሰሪያ መርሆዎች ወይም ኦርጋናይዚንግ ፕሪንስፕልስ የምንላቸው እነሱን ነው የምንመረምረው። በሌላ በኩል ግን ህብረታችን ውስጥ ያለውን ጤንነትም ደግሞ እንመረምራለን። ከመልካም አስተዳደር ጋር ያለ ጉዳይ፣ በመንግስትና በህዝብ መካከል ያለ ግንኙነትን በተመለከተ እንመረምራለን። እንግዲህ መንጋውን የሚበጠብጥ ነገር ሲመጣ፣ ህብረታችን ደግሞ የሚበጠብጥ ነገር ሲመጣ ነቅተን ህብረታችንን መጠበቅ አንዱ የዚህ የህብረታችን ዋና ጉዳይ አንኳር ጉዳይ ስለሆነ ዛሬ የምንወያየው እንግዲህ ስለ ህዝባዊ አመፅ በተለይ በከተሞች አካባቢ እና ርዕሱ ህዝባዊ አመፅ ነው። መቼም ይሄ ነገር ሲነሳ አንዳንድ በተለይ መንግስት ሰዎች አመፅ የሚለው ነገር ሲነሳ በጣም ያስቆጣቸዋል። በጫጩት ፊት ፈንግል አይወራም ይላል የሀገራችን ሰው እና አይወዱትም እነሱ ፊት ይሄ ነገር። ግን አመፅ ወይም ህዝባዊ አመፅ፣ ህዝባዊ ሰላማዊ አመፅ ወይም ህዝባዊ ዲስኦቢዲየንስ የሚባለው አንድ የዴሞክራሲ አካል ነው። በ21ኛው ክፍለ ዘመን ስልጣን በህዝብ እጅ በሆነበት ዘመን የሰው ልጅ መንግስት ያቋቁማል፣ መንግስት ይቀጥራል። ያ መንግስት ሳያረካው ሲቀር፣ አንዳንድ ጊዜ ልቡ ሳያደርስለት ሲቀር፣ ሙሰኛ ሲሆንበት፣ ድህነትን ሲጨምርበት፣ ኑሮ ሲያስወድድበት፣ እንደሚገባው ሳይሆን ሲቀር፣ አቅም ሲያንሰው፣ ወይ በመሪው ላይ ያነጣጠረ ወይም ደግሞ በስርዓቱ ላይ ወይ ፓርቲ ላይ ያነጣጠረ ተቃውሞ ያደርጋል፣ ያምፃል። ስልጣን ላይ ያለው መንግስት አልፈልግም እያለ በታገለ ቁጥር ህብረተሰብ አምርሮ ያምፅና እጅ ጠምዝዞ ሀሳብ ያስቀይራል፣ ፖሊሲ ያስቀይራል፣ ወይ መንግስት ያስለውጣል፣ ሽግግር ጊዜ ያመጣል። እና ህዝባዊ አመፅ በዲሞክራሲ ስርዓት ውስጥ አንድ የህዝቦች መብት ነው። መብታቸው ነው። ህዝብ ማመፅ በመንግስት ላይ መብታቸው ነው እና ቅዱስ ሀሳብ ነው፣ የተቀደሰ ሀሳብ ነው። በዴሞክራሲ አስተሳሰብ ውስጥ በዴሞክራት ሀገሮች ውስጥ የዜጎች ሰልፍ መውጣት፣ ተቃውሞ መውጣት፣ መቃወም፣ ማመፅ፣ መንግስት ይቀየርልኝ ማለት፣ አልፈልግም ማለት መብት ነው፣ አንድ የዴሞክራሲ አካል ነው እና ህዝባዊ አመፅ ስንል የሚያስደነግጠው እንግዲህ አንዳንድ የሚነካካቸው መንግስት ባለስልጣናት ካልሆነ በስተቀር ሀሳቡ ዴሞክራሲያዊና ቅዱስ ነው ማለት ነው። ስለዚህ በኢትዮጵያ ውስጥ እንግዲህ በተለይ በከተሞች አካባቢ በከተማ በአዲስ አበባ ከተማ ውስጥ ህዝባዊ አመፅ፣ ህዝባዊ እምቢተኝነት ያስፈልጋል የሚል ውይይት ነው የምናደርገው እንግዲህ። ስለዚህ ስለ ህዝባዊ ሰላማዊ የሆነ አመፅ ስናስብ እንዳልኳችሁ ዜጎችን፣ ማህበርን፣ አንድን ሀገራዊ ማህበርን ወደዛ የሚገፉት አንዱ የልብ የማያደርስ መንግስት ሲገጥማቸው ነው ብያችኋለሁ። ልባቸውን የማያደርስ ጉዳይ የማይተኩስ የተሻለ ነገር አምጥቶ የማያራምድ የልብ የማያደርስ መንግስት ሲመጣ ዜጎች ይነሳሉ፣ ያምፃሉ፣ እምቢኝ ይላሉ። በህዝባዊ እምቢተኝነት ነቅነቁ ያባሩት። ሁለተኛ አሁን ያልኳችሁ ሙስና በጣም ከተንሰራፋ፣ ይህም መቆጣጠር ካልቻለ፣ በሙስና ላይ የተዋቀረ መንግስት ከሆነ መንግስቱ እምቢኝ ይላል፣ ህዝብ ያምፃል፣ መንግስትን አሽቀንጥሮ ይጥላል፣ ወይ ሀሳብ ያስቀይራል፣ የተሻለ መልካም አስተዳደር ይገነባል። ሌላው ድህነት የሚጨምር ከሆነ ከአመት አመት የማይሻሻል ከሆነ
ከአምናው ዘንድሮ ትንሽ ያል የማያደርገው ከሆነ ህብረተሰቡ አገሪቱን ትንሽ የማያራምድ ከሆነ ፈቀቅ የማያረጋት ከሆነ ድህነትን የሚጨምር ከሆነ ህዝብ በኑሮ የሚጠቃ ከሆነ የሚጎዳ ከሆነ የሚያማርር ከሆነ ያምፃል፣ እምቢ ይላል። በዓለም ላይ የተወሰኑ ተሞክሮችን እንመለከታለን። እምቢ ይላል ወጥቶ እና ለውጥ ያመጣል። ሰብአዊ መብቶችን አንዳንድ ጊዜ ማያከብር እንደ በኢኮኖሚውም ሻሊልና አንዳንድ የኢኮኖሚ ስራ ይሰራል፣ ኑሮውም ብዙ ላይጎዳን ይችላል። ነገር ግን ደግሞ ሰብአዊ መብቶችን የሚያፍን መንግስት ሊመጣ ይችላል። ጋዜጠኞችን የሚያስር፣ እንደ ልብ የማያናግር፣ የዜጎችን መሰረታዊ መብቶች የማያከብር ሊሆን ይችላል። በዚህ ጊዜ ህዝብ እምቢ ይላል፣ ያምፃል። ህዝባዊ አመፅ ይነሳል፣ ህዝባዊ እምቢተኝነት ይነሳል እና መንግስትን አደብ ያስገዛዋል ወይም ደግሞ ይቀይረዋል። ሌላው ድንበር የማያስጠብቅ መንግስት ደግሞ ሊገጥመን ይችላል። በዓለም ላይ እንደዚህ ገጥሟል። ሰነፍ የሆነ ድንበር ዳር ድንበሩን የማያስጠብቅ ሉዓላዊነትን የማያስጠብቅ መንግስት ሲሆን ደግሞ ህዝብ ይቆጣል። አንዱ ኃላፊነት ይሄ ነው፣ ድንበር መጠበቅ አለብህ፣ በውጭ ሀገር ዘራፊዎች አስበላሃኝ፣ ስለዚህ አንተ አቅም የለህም ወይም ደግሞ ለሀገርህ ፍቅርም ክብርም የለህም ውረድ ብሎ ህዝብ ያምፃል፣ እምቢኝ ይላል። ህዝብ ያባርረዋል። ጸጥታ ደግሞ የማያስከብርለት ከሆነ መንግስት መቼም ህብረተሰብ መንግስትን የሚቀጥረው ጸጥታ እንዲያስከብርለት ነው። ዋናው ኢንተረስት ይባላል የህብረተሰብ ሳይንስ ምሁራን ምን ይላሉ፣ ዋናው የአንድ ሀገራዊ ህብረት ኢንተረስት ዝንባሌ መንግስት እንዲነግድ እንዲያርስም ሌላ ሌላ ስራ እንዲሰራም ሳይሆን ነምበር ዋን ሴኩሪቲ የሚባለው ዋስትና፣ ዜጎች በሰላም ወጥተው በሰላም እንዲገቡ፣ ነጋዴው በሰላም ነግዶ በሰላም እንዲገባ፣ አስተማሪው እንደዛው፣ ሾፌሩ በሰላም ነድቶ በሰላም ወጥቶ በሰላም እንዲገባ፣ ጸጥታ እንዲከበር ነው። ይህንን ማድረግ የተሳነው መንግስት ሲገጥመው ህዝብ ይነሳል፣ ያምፃል። ህዝባዊ እምቢተኝነት ይነሳል። ከጫፍ እስከ ጫፍ ይነቃንቃል ህዝብ። ስለዚህ ይህንን መቋቋም አይችልም። ያን ጊዜ መንግስት ይቀየራል ማለት ነው እና ህዝቡ የተሻለ መንግስት ይቀጥራል ማለት ነው፣ አትችልም ብሎ ይቀጥራል ማለት ነው። እና እነዚህ ምክንያቶች ገፊ ናቸው በብዙ ዓለም ውስጥ። እንደው የተወሰኑ እስቲ እንደ መግቢያ እንዲሆነን ከዓለም ተሞክሮ ማየት ጥሩ ነው። አንዳንድ ጊዜ የራሳችንን ጉዳይ ለማየት ከሌላው ዓለም ጎብኘት ማድረግ የተወሰኑ በተለይ እነዚህ ህዝባዊ እምቢተኝነት ህዝባዊ አመፅ ሰክሰስፉል የሆነባቸውን አካባቢዎች ትንሽ ከሌላው ዓለም ማየት ጥሩ ይመስለኛል። እና አንድ ጥቂት ምሳሌዎች ልስጣችሁ። ምስራቅ ጀርመን የቅርብ ጊዜ ነው፣ የረጅም ጊዜ አይደለም። በ1953 ዓመተ ምህረት አካባቢ የሆነ የምስራቅ ጀርመን ህዝባዊ እምቢተኝነት መቼም የታሪክ ሰዎች በተለይ ታውቁታላችሁ። የምስራቅ ጀርመን ህዝብ እምቢኛል፣ ወጣ፣ በቃ አልገባም አለ፣ እምቢኝ አለ፣ ይህንን የኮሚኒስት መንግስት መቀየር አለብኛል፣ አይሆንም፣ ልንቀጥል አንችልም ብሎ ህዝብ አመፀ። ከዚህ የተነሳ በ1989 ዓመተ ምህረት የበርሊንን ግንብ ደረመሰው፣ ራሱን ከዛ በጣም አስቸጋሪ ከሆነ ጨቋኝ ከሆነ መንግስት መንጋጋ አወጣ። ህዝቡ በአመፅ ህዝባዊ እምቢተኝነት የበርሊንን ግንብ አፍርሰዋል። ፈረንሳይ ያያችሁ እንደሆነ ደግሞ ይሄ ቀጠን ያለ ነው። በእርግጥ ግን ፈረንሳይ ውስጥ 1972 ዓመተ ምህረት የሚገርማችሁ ፈረንሳይ መንግስት ምን አደረገ? አንድ የሚሊተሪ መለማመጃ ቦታ ሰራለሁ፣ ቤዝ ገነባለሁ አለ። በቃ ትልቅ ቤዝ ገነባለሁኝ ብሎ ሲነሳ ገበሬዎች ተፈራረሙና አመፁ። ይሄ ቤዝ ይሄ መለማመጃ ቦታ ያልከው እኛን ገበሬዎችን የሚያፈናቅል ነው፣ ሀገራዊ ፋይዳውም አይታየንም ብለው ተፈራረሙ፣ አመፁ። እምቢኝ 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 አሉ እና መንግስትን እጁን ጠምዝዘው ሀሳቡን አስቀየሩት እና ይሄ ነገር ተሰረዘ። የዚህ የቤዝ ግንባታው የሚቀጥለው ፕሬዚደንት ሲመጡ ሰረዙት። የፈረንሳይ ህዝብ እምቢኝ ብሎ ይህን አደረገ። ኮሪያ ውስጥ የነበርኩበት ሀገር የጓንጁ መነሳት ይባላል። ጓንጁ አፕራይዚንግ ይባላል እና ጓንጁ የሚባል አንድ አካባቢ ነው። ኮሪያ ውስጥ አንድ አካባቢ የተነሳ ህዝባዊ ተቃውሞ። የሚገርማችሁ ነገር በተለይ መፈንቅለ መንግስት ከፕሬዚዳንት ፓርክ አሳሲኔሽን ግድያ በኋላ ዲክቴተርሺፕ ወይም ደግሞ አምባገነናዊ ስርዓት ተከተለባቸው እና ወደ ዲሞክራሲ ሀገራችን መሻገር አለባት
በሚላመጹ የፖለቲከኞችን ስርዓት ተቃወሙ። የመስመሩ የለውጣችን መስመር ሐዲዱን ስቷል ሐዲዱን። ከዚህ የተነሳ አንገባም ብለው አመጹ። ይሄ አመጽ ተስፋፍቶ እንግዲህ ጓንጆ የተነሳ አመጽ ተስፋፋና ኮሪያን ከአምባገነን ስርዓት ገላገላት። ይገርማችሁ ገላገላት። እንግዲህ ከ1987 በኋላ ምድሪቱ አምባገነን ስርዓትን ቀበረች። አሁን ወደ ዲሞክራሲ አመልጣ ይሄው ብዙ ሀገሮችን ሳይቀር በኢኮኖሚ ኢትዮጵያንም ሳይቀር እየደገፈች ያለች ታላቅ ሀገር ሆነች። በህዝባዊ እንቢተኝነት የመጣ ለውጥ እምቢ ብሎ የኮሪያ ህዝብ አምጾ ብዙ ዋጋ ከፍሎ ያመጣው ለውጥ ነው። ደቡብ አፍሪካ የምታውቁት ነው። ደቡብ አፍሪካ 1989 አካባቢ እነ ኔልሰን ማንዴላ እነ ዴስሞንድ ቱቱ እያስተባበሩ የነበረው ህዝባዊ አመጽ፣ በተለይም ደግሞ ወይን ጠጅ ዝናብ ተቃውሞ፣ የወይን ጠጅ ዝናብ ተቃውሞ የሚባለው የፐርፕል ሬን ፕሮቴስት የሚባለው አንዳንድ የታሪክ ሰዎች ታውቁታላችሁ፣ እዛም ደቡብ አፍሪካ ያላችሁ ወገኖች ታውቃላችሁ። እና ህዝቡ አመጸ፣ እምቢ አለ። ከዚህ በጣም በዓለም ላይ ጨካኝ ከሆነ አፓርታይድ ከሚባለው አግላይ ከሆነ ስርዓት ተላቀቀ። በህዝብ እንቢተኝነት የመጣ ነው። አሁን ረጅም ጊዜ አልወስዳችሁም፣ እንግዲህ ወደ ጎረቤት ልመጣ ነው። ወደ ጎረቤት ወደ ቅርብ ጎረቤታችን ልንመጣ ነው። ሁላችሁ እየተከታተላችሁ ያላችሁት ኬንያ። ኬንያ በዚህ ሰዓት ከባድ አመጽ ላይ ትገኛለች። እንደምታውቁት የኬንያ አመጽ መነሻው መንግስት የኬንያ መንግስት ምንድን ነው የሚለው ወደ 2.7 ቢሊዮን ዶላር ተጨማሪ ታክስ ጥዬ ከህብረተሰቡ መሰብሰብ አለብኝ። ለምን ሲባል የባጀት ክፍተት ለመሙላት ነው፣ ከብድር ዕዳ አረፍ እንድል ነው። ይህንን ጉድለት ለመሙላት ብዙ ጊዜ ወደ ብድር ነው የምሮጠው፣ ከፍተኛ የባጀት ክፍተት አለብኝ። ስለዚህ ኬንያውያን ሆይ ይህንን ልጫንባችሁና ይህንን ቀረጥ ከእናንተ ሰብስቦ እኔ መንግስት ደግሞ አረፍ ልበል፣ ከብድርም አረፍ ልበል ነው የሚለው እና ከባጀት ጉድለቴንም ልሙላ የሚል ነው። የኬንያ ህዝብ ደግሞ እንደዚህ አለ፣ አልተመቸኝም አለ። የኬንያ ህዝብ ኑሮ ተወዶብኛል፣ መሸከም አልችልም መሸከም። ከሁሉም በላይ ግን ይሄ ታክስ ጉዳይ ብቻ ሳይሆን ባለፉት አመታት የመንግስት አፈጻጸም ትክክል አይደለም፣ መንግስት ገንዘብ ያባክናል። አሁን ዊሊያም ሮቶንም አሁን ያሉትም ጠቅላይ ሚኒስትር ምንድን ነው የሚሏቸው፣ ከፍተኛ ወጪ ያወጣሉ ለጉዞ ለጉብኝት እያሉ ነው። በወር ሁለት ጊዜ ሶስት ጊዜ ወደ ውጭ ሀገር ይሄዳሉ። በከፍተኛ ወጪ ነው በአንድ ጉዞ የሚታየው። እና ያቺ ድሃ ሀገር ማትሸከመውን እያወጣችሁ ነው ያላችሁት። እና መንግስት እየሰራ ያለው አብዛኛው ነገር ችግር ፈቺ ሆኖ አናየውም። ስለዚህ ታክስ ተጨማሪ ታክስ አንከፍልም ብሎ አመፀ የኬንያ ህዝብ። እና እንደምትከታተሉት አሁን አሁን የዛሬ ዜና ስለሆነ መንግስት ምን አደረገ? እጁን ሲጠመዘዝ መጀመሪያ ማሻሻያ እናድርግ እባክህ የኬንያ ህዝብ ሆይ በቃ ትንሽ ማሻሻያ እናድርግ፣ በተለይ በዳቦ በዘይት አካባቢ የጣልኩትን ቀረጡን እሱን ላንሳው፣ በሌላው ላይ ያለው ቀረጥ ግን ይቀጥልልኝ ብሎ ውይይት ሞከረ። አይቻልም፣ የኬንያ ህዝብ ሙሉ በሙሉ መሰረዝ አለበታል። እና መንግስት በኋላ ዊሊያም ሮቶ ወጥተው ምን አሉ? ቢሉን ሙሉ በሙሉ ሰርዘነዋል አሉ። ያም ቢሆን የኬንያ ህዝብ እስካሁን ምን እያለ ነው ያለው? ሩቶ ሀስቱጎ ሩቶ ፕሬዚደንት ሩቶ መሄድ አለባቸው። በቃን ካቢኔው ዲዞልቭ ማድረግ አለበት። እኛ የቢሉ ጉዳይ ብቻ ሳይሆን ተከታታይ ችግሮች አሉብን፣ ያልተተኮሱ ችግሮች አሉብን እና የተሻለ መንግስት ያስፈልገናል እያሉ ያመፁ ነው ያሉት። እንግዲህ ይሄ ውጤት ያምጣ ወደኋላ የምናየው ነው፣ እንግዲህ የምንከታተለው ታሪክ ነው የሚሆነው። ግን ይሄ ተቃውሞ አልፈልግም ያሉትን ቢል አሰርዟል። ቢያንስ ህዝባዊ ተቃውሞ፣ ህዝባዊ እምቢተኝነት። አንድ ህዝብ እምቢ ካለ ካመፀ መንግስት ምንም ሊያደርግ አይችልም። ህዝብ ያሸንፋል ሁልጊዜ። እና ኬንያ ይህንን ጎረቤት ሀገር ይህንን እያስተማረች ነው ያለችው። ወደ ሀገራችን እስቲ እንምጣ ጎበዝ፣ ወደ ኢትዮጵያ እንምጣ። ይህንን ፕሮግራም ስናዘጋጅ አንድ ትልቅ ጥያቄ አነሳን እና ምንድን ነው ያልነው፣ እንደው በተለይ በከተሞች አካባቢ በአዲስ አበባ አካባቢ ህዝባዊ እምቢተኝነት ህዝባዊ አመፅን ለማስነሳት የግፍ ጽዋው አልሞላም ወይ? ገና ነው ወይ? ይቀራል ወይ?
እስቲ ልታገሰው ምንለው ሁኔታ ላይ ነው ያለ ነው። ጽዋው አልሞላውም ወይ የግብ ጽዋው? እስቲ በደል እንቁጠር፣ እስቲ እንቁጠራቸው። ስንት ናቸው? በማህበራዊ ጉዳይ ስንት ናቸው? በኢኮኖሚ ጉዳይ ያሉት ችግሮች ስንት ናቸው? በፖለቲካ ጉዳይ ያሉት ችግሮች ስንት ናቸው? እስቲ እንቁጠራቸው። ጽዋው አልሞላም ወይ ለአመፅ፣ ለህዝባዊ አመፅ፣ ለህዝባዊ እምቢተኝነት? እምቢ ብሎ የአዲስ አበባ ህዝብ እንዲነሳ የሚያስችለው ነገር አልፈካም ወይ አልበሰለም የሚለውን ነገር ማጥናት ጀመርን። የሐዋሳ ህዝብ፣ የባህር ዳር ህዝብ፣ የመቀሌ ህዝብ፣ የደሴ ህዝብ፣ የደብረ ብርሃን፣ የዲላ፣ ድሬዳዋ፣ ሐረር፣ አሶሳ፣ አርባ ምንጭ ስንት ምክንያቶች አሏቸው ህዝባዊ አመፅ ለማስነሳት? ኬንያ ውስጥ ቢል ነው የተነሳው፣ የቢል ጥያቄ ነው። ሌሎች ሀገሮች ቅድም ያነሳሁላቸው የተለያየ ጥያቄ ናቸው ያሏቸው። አንዳንዱ የፖለቲካ ነው፣ አንዳንዱ የኢኮኖሚ ነው፣ አንዳንዱ የአስተዳደር ለውጥ ነው። ከኛ አንጻር ስናየው፣ ከኢትዮጵያ አንጻር ስናየው፣ ከአዲስ አበባ ህዝብ ጥያቄ ችግር አንጻር ስናየው፣ ከሐዋሳ ህዝብ አንጻር ስናየው፣ ከከተሞች አጠቃላይ ከኢትዮጵያ ሁኔታ ስናየው የሌላው ሀገር የለውጥ ጥያቄ እንደ ኢምንት ይሆናል። ኢትዮጵያ ውስጥ ከሚገባው በላይ የግብ ጽዋ ሞልቶ ፈሷል። ስለዚህ ህዝባዊ አመፅ መነሳት አለበት። ህዝባዊ አመፅ፣ መሬት አንቀጥቅጥ አመፅ መነሳት መቻል አለበት። ይሄ እንዳልኳችሁ አንድ የዲሞክራሲ አካል ነው። ሰላማዊ የሆነ ተቃውሞ፣ እምቢተኝነት። አሁን ዛሬ በዚህ ጉዳይ በህዝባዊ አመፅ መነሳት አለበት በሚለው ጉዳይ ላይ መነሻ መንደርደሪያ ነው የምናነሳው። በሚቀጥለው ሳምንት ሰዎች ይጋብዛሉ፣ እንግዶች ጋብዛለሁኝ። እነዚህ እንግዶች ባለሙያዎች ይሆናሉ እና በተለይ በኢኮኖሚው እንዴት አድርገን መንግስትን እንደምንቀጣ የመቅጫ ዘዴዎችን ያሳዩናል። በፖለቲካ በማህበራዊ ጉዳይ የተለያዩ የህዝባዊ አመፅ ዘዴዎች፣ ታክቲኮችን እንወያያለን ለሚቀጥለው ሳምንት። ለዛሬ በአጠቃላይ እንደ መግቢያ ነው ማነሳው ማለት ነው እና እንግዲህ አዲስ አበባ ውስጥ በተለይ ከተሞች አካባቢ ትኩረት ያደረግኩት አዲስ አበባ ላይ ትኩረት ያደረግኩት በእነዚህ አካባቢዎች የሚነሳ አመፅ፣ ህዝባዊ እምቢተኝነት ስርዓቱን በተለይ ሀሳብ ለማስቀየር ስርዓታዊ ለውጥ በሀገሪቱ ውስጥ ለማምጣት የበለጠ ቅርብ ስለሆነ ስለሚያነቃንቅ፣ ሌላውንም አካባቢ የኢትዮጵያን አካባቢ ስለሚያነቃንቅ ነው ትኩረቱ በዚህ በከተሞች አካባቢ ያደረኩት ለማለት ነው። እንግዲህ እስቲ ስለዚህ ስለ ግብ ጽዋው መሙላት ጥቂት ነገሮችን ብቻ ላንሳ። አሁን ባለፉት 6 ዓመታት በተለይ ይህ መንግስት ስልጣን ከያዘ በኋላ ለውጡ ራሱ ወደኋላ ዞር ብለን ስናይ የዶክተር አብይ አመጣት ብዙ ኮንስፓይረሲ፣ ብዙ አሻጥር የነበረበት እንደነበረ በተለይ ከወንድሜ መሳይ ጋር በነበሩ አንዳንድ ፕሮግራሞች ላይ ተወያይተናል። ብዙ ሰዎችም ይህንን አንስተዋል። ኮንስፓይረሲ አሻጥር የነበረው እንደነበረ እሱን እንተውና እንግዲህ ይሄ ሰው በስልጣን ላይ ካለ በኋላ ባለፉት 6 ዓመታት ኢትዮጵያ ከዓመት ዓመት 6ቱን ዓመት ብቻ እንውሰድ፣ ከዓመት ዓመት በጎ ውላ ታድራለች ወይ? አዲስ አበባ በሰላም ውሎ ያድራሉ ወይ? ትንሽ መሻሻል አለ ወይ? እስቲ በማህበራዊ ጉዳይ እንኳን ጥቂት እናንሳ። ማህበራዊ ጉዳይ ስንል በተለይ ባህልን፣ ሃይማኖትን እንመልከት። እስቲ ተመልከቱ፣ በሃይማኖት ተቋማት አካባቢ በታሪካችን አይተነው የማናውቀው የአባቶች መዋረድ የታየበት ጊዜ ነው። ትላልቅ አባቶች የሃይማኖት መሪዎች ቪዛ ሳይቀር የተከለከሉበት ጊዜ ነው እና አቡነ ጴጥሮስ ቪዛ የተከለከሉበት ሲኖዶስ በኦርቶዶክስ ቤተክርስቲያን ውስጥ ገብታችሁ ያያችሁ እንደሆነ ሲኖዶስ ውስጥ ገብቶ የብሔር ብሔረሰብ ሲኖዶስ መቋቋም አለበት ብሎ ውስጥ ለውስጥ እየሰሩ ይችን ቤተክርስቲያን በጣም የረበሹበት ጊዜ፣ መንፈሷን የበጠበጡበት ጊዜ ነው። የሃይማኖት ተቋማቶቻችን የኢትዮጵያን ሃይማኖት ተቋማት የተነቃነቁበት፣ በታሪክ አይተነው ማናቀው ችግር ውስጥ የወደቁበት ጊዜ ነው። በሙስሊሙ ልክ እንደዚህ ነው። በሙስሊሙ ውስጥ መጅሊስ ውስጥ ገብቶ መንግስት ውስጥ ለውስጥ እንዴት አድርጎ የሙስሊሙን ማህበረሰብ እንዴት እንደበጠበጠው አይተናል። ፕሮቴስታንቱን ብዙ ጊዜ የፕሮቴስታንቱ አደረጃጀት እንደዚህ እንደ ኦርቶዶክስ ወጥ ስላልሆነ
ዲኖሚኔሽኑ ብዙ ስለሆነ ነው ወጥቶ አንድ ላይ ወጥቶ የማይናገረው እንጂ በየቤተ ክርስቲያኑ የመንግስት ጣልቃ ገብነት ከሚገለጸው በላይ ነው። ከፍተኛ ችግር ላይ ነው ያለችው ሙሉ ወንጌል መካነ ኢየሱስ። ሌሎች አብያተ ክርስቲያናት ከፍተኛ ችግር ላይ ነው ያሉት። አስተዳደራቸው ውስጥ መንግስት ጣልቃ እየገባ በሃይማኖት ጉዳይ ከፍተኛ ችግር ውስጥ ወድቀናል። ይሄ ጽዋ ሞልቶ ፈሷል። አንድ ህዝብ ይህንን ተሸክሞ የሃይማኖት ተቋሙ ተነክቶበት ዝም ብሎ ሊያድር አይችልም። ህዝባዊ አመፅ ያስነሳል። ህዝባዊ እምቢተኝነት ያስነሳል። ካልቸራችንን ያያችሁ እንደሆነ፣ ባህላችንን ያያችሁ እንደሆነ ኢሬቻን ውሰዱ። በጣም ባህል መሳሪያ ከመሆኑ የተነሳ ጥሩ ጥሩ ባህሎቻችን የአማራን ሽምግልና ያያችሁ እንደሆነ፣ የኦሮሞን ኢሬቻ፣ የትግራይን ባህል ያያችሁ እንደሆነ ኢንስትሩመንት ስለሆኑ መሳሪያ ስለሆኑ ይሄ ባህላችን ቀለሙን እያጣ ከለሩን እያጣ ወዙን እያጣ ሌላ ፌስቲቫል እየሆነ ሌላ ነገር እየሆነ ሌላ ፍጥረት እየሆነ ኢሬቻ እኮ እንደዛ ነው የሆነው። ኢሬቻ ይከበርበት ከነበረው ቦታ ለፖለቲካ መሳሪያነት ሲባል አንዴው ከአንዱ ቦታ ወደ አንድ ቦታ ይወስዱታል። አንዳንዴ ታላቅ ሩጫ ይፈጠርለታል። አንዳንዴ ዋዜማና ዳንስ ይፈጠርለታል። አንዳንድ ጊዜ ደግሞ እዛው በበዓሉ ላይ በኢሬቻ በዓል ላይ አባገዳው ቀርቶ የፖለቲከኛው ሽመልስ ቆሞ የሚያጋጭ አንዱን ከአንዱ የሚያባላ ነገር ሲናገር ታዩታላችሁ። ያ ባህል መጫወቻ ነው የሆነው። መጫወቻ ከዚህ መንደር ውጣ። ባህሌን አረከስክ፣ እሴቶችን ሰበርክ የሚል አመፅ ያስፈልጋል። ኢትዮጵያ ውስጥ አዲስ አበባ ማመፅ አለበት። ወደ ኢኮኖሚያችን የመጣችሁ እንደሆነ ዛም ትንሽ አለፍ አለፍ እያልኩ ነው የምነሳው። አሁን ስለ ኢኮኖሚ ስናነሳ ይሄ ጂዲፒው እድገቱ ምንድነው የሚመስለው ምናምን የሚለውን ነገር አናነሳም። ዜጎች በጂዲፒ እድገት ተጣልተው ሰልፍ አልወጡም። በዓለም ላይ አልሰማንም እንደዛ። በጣም ፕራክቲካል የሆነውን የገቢ ጉዳይ ነው የምናነሳው። የኑሮ ጉዳይ ነው የምናነሳው። የደመወዝ ጉዳይ ነው የምናነሳው። የገበሬውን ህይወት ነው የምናነሳው። የነጋዴውን ህይወት ነው የምናነሳው። ለምሳሌ ሰራተኛውን ተመልከቱ። የሰራተኛው ትዳር የማሸነፍ አቅም ባለፉት 6 ዓመታት ወደኋላ ረጅም ጊዜ አንሄድ ወገኖች፣ ባለፉት 6 ዓመታት አብይ አህመድ ወደ ስልጣን ከመጣ በኋላ አስተማሪው፣ ሐኪሙ፣ የመንግስት ሰራተኛው በአጠቃላይ የግል ሰራተኛው በአጠቃላይ ከአምናው ዘንድሮ ጥቂት ሻል ብሎት ይኖራሉ ወይ ነው ትልቁ ጥያቄ። ከአምናው ዘንድሮ ትዳሩን የማሸነፍ አቅሙ ትንሽ በጎ ነው ወይ? ትንሽ ሻል እያለ ነው ወይ? ባለፈው ከመሳይ ጋር ስንወያይ አዳምጣችሁን እንደሆነ አንስተን ነበረ። እኛ በልጅነታችን በወጣትነታችን የምናስታውሰው መምህራኖቻችን ተቆራጭ ቆርጡ ነው ለቤተሰቦቻቸው። ለፍታ ላስተማረችው ገበሬ እናቱ አንድ አስተማሪ 50 ብር ይቆርጣል፣ 100 ብር ይቆርጣል። ከሱ ለሱ ምንም አይደል። 400 ብር፣ 347 ብር ምናምን ነው የሚያገኙት፣ 500 ብር ነው የሚያገኙት። ከዛ ላይ 100 ዋን ይቆርጣሉ። እነሱ ዘና ብለው ይኖራሉ። ያ 100 ብር ለዛች ገበሬ እናቱ ለዛ ገበሬ አባቱ አንቀባሮ ነበር የሚያኖረው ከግብርናው ስራው ጎን ለጎን። ስለዚህ ያቺ ገበሬ እናት ምን ትላለች? ልጄን አስተምሬ ደክሜ አስተምሬ እነሆ አስተማሪ ሆኖልኝ እያገዘኝ ነው፣ ተቆራጭ ቆርጦልኛል ትል ነበር። ዛሬ አስተማሪው ተቀጥሮ ድሃ እናቱን ድሃ አባቱን ያግዛሉ ይጦራሉ ወይ? የማይሆን ከሆነ እኮ ህዝብ ማመፅ አለበት፣ ሰራተኛ እኮ ማመፅ አለበት እንዴ። መንግስት እኮ የምንቀጥረው እኮ መንግስት ህዝብ እኮ የሚቀጥረው ኑሮን እኮ እንዲያሻሽል እኮ ህብረተሰብ ኑሮ እኮ እንዲያሻሽል እኮ በእድገት ጎዳና ላይ እንዲመራን እኮ ነው። በእድገት መሰላል ላይ እንዲመራን ወደኋላ መሄድ የሚባል ነገር የለም። ከፍ እያልን ከአምናው ዘንድሮ ጥቂት እየተሻለ ከዘንድሮ የሚቀጥለው ዓመት ጥቂት እየተሻለ እንድንሄድ ነው። የህብረተሰብ እድገት አይቆምም፣ እንደዛ ነው። በኢኮኖሚውም፣ በማህበራዊ ጉዳይ፣ በፖለቲካ ጉዳይ ማደግ አለብን። ይሄ ተፈጥሯዊ ነው። ያ ቀርቶ ወደኋላ ዛሬ አንድ አስተማሪ ቤት መከራየት የማይችል ከሆነ ምንድን ነው የሚያደርገው? ሰራተኛው ማመፅ ነው ያለበት። የሰራተኛ አመፅ ያስፈልጋል። ህዝባዊ እምቢተኝነት፣ ህዝባዊ ሰራተኛ አመፅ ያስፈልጋል። አመፅ የመቱ ሰራተኞች
ያመፁ ሰራተኞች ናቸው መብታቸውን ያስከብሩት። በየሀገሩ ሂዱ፣ ታሪክ ይዩ፣ አጥኑ። በየሀገሩ የሄዳችሁ እንደሆነ የሰራተኛው ዩኒየን ይባላል፣ ይሄ የሰራተኛ ማህበራት፣ እነሱ ኃይለኞች ናቸው፣ በየሀገሩ ጠንካሮች ናቸው። አሁን ኬንያ ውስጥ ያያችሁ እንደሆነ ትንታግ የሆኑ የሰራተኛ ማህበራት አሉ። መንግስትን ሰንገው ነው የሚይዙት። በዚህ ሀገርም በጣም ከባድ ነው። የሰራተኛ ማህበራት እንቅስቃሴ በጣም ሰፊ ነው። በብዙ ሀገር እንደዛ ነው። እኛ ሀገር ይሄን አታጋይም የለው። የሰራተኛ ማህበራት ለምንድነው የማታታግሉት ካላችኋቸው፣ ደብዳቤ እኮ ጽፈናል ጠቅላይ ሚኒስትሩ ጋር እየጠበቅን ነው። ባለፈው ወር እኮ አነጋግረናቸው እንደገና እኮ ደግሞ ቀጠሮ ሰጥተውናል እያሉ ጊዜ ይገድላሉ። 6 ዓመት ሙሉ ጤፍ 1800 በነበረበት ጊዜ 3000 ብር የሚያገኝ ሰው ዛሬ ያ 3000 ብር የሚያገኝ ሰራተኛ ደሞዙ እዛው ነው፣ ጤፍ 13000 ብር ገብቶ መኖር አይችልም። የመኖር የማይችል ሰራተኛ ደግሞ ያምጻል። አምጾ ኢንካሙን ማስተካከል፣ የስርዓት ለውጥ ማምጣት መቻል አለበት። አሁን አንድ የወጣ ሪፖርት አለ፣ የሚገርማችሁ ILO የሚባለው ድርጅት ታውቆታላችሁ፣ ኢንተርናሽናል ሌበር ኦርጋናይዜሽን ይባላል፣ ወይም የዓለም ሰራተኞች ድርጅት ነው፣ ዓለም አቀፍ ድርጅት ነው። ኢትዮጵያም አባል ናት፣ እዛ ውስጥ አባል ነኝ ብላ ፈርማለች። ግን ሲፒኤ ስር ያሉትን ሰራተኞች ደግሞ በማህበር እንዳይደራጁ ከልክላለች እስካሁን ድረስ። ባለፈው አንስተናል ይሄንን፣ ምናልባት አዳምጣችሁን ከሆነ ይሄ በጣም አንድ ትልቅ አስገራሚ ነገር ነው። ሰራተኛውም ይሄን ተሸክሞ መኖሩ ይገርመኛል። በማህበር መደራጀት አለብኝ ይሄ በሲፒኤ ስር ያለው ማለት ነው አለማለቱ እና ይሄን ተሸክሞ መኖሩ አስገራሚ ነው። የሆነ ግን አንድ የህዝባዊ አመፅ መነሻ መሆን መቻል አለበት፣ ሰራተኛው መደራጀት መቻል አለበት። እና ILO ባጠናው ጥናት መሰረት አብይ አህመድ ወደ ስልጣን በመጣበት ዘመን በ2018 ማለት ነው፣ የኢትዮጵያ ሰራተኞች አማካኝ ደሞዝ 3000 ብር ነው ይላል። በኢትዮጵያ 3000 ብር ነው። ነገር ግን እኛ የILO ኤክስፐርቶች ጥናት አጠናን። ይሄ ጥናት ምንድን ነው? ያ ስንት ብር ነው አንድን ሰራተኛ የሚያኖረው? ስንት ቢቀጠረው ነው እንደው የሚኖረው? ተዝናንቶ የሚኖረው ማለት አይደለም፣ የሚኒመም ዌጅ እንደሚባለው ማለት ነው። ሚኒመም ዌጅ ወይም ደግሞ አንድ በጣም ዝቅተኛ ኑሮ ሊያስኖር የሚችል ደግሞ ስንት ነው መሆን ያለበት ብለው ሲያጠኑ በ2018 የቤት ኪራይን አይተው አስቤዛን አይተው ትራንስፖርትን አጥንተው ሁሉን ነገር ልብስም ምንም አጥንተው በ2018 ዓመተ ምህረት እንግዲህ በፈረንጆች አቆጣጠር ነው፣ ከስድስት ዓመት በፊት አብይ ሲመጣ ማለት አንድ ኢትዮጵያዊ ሰራተኛ 5000 ብር ማግኘት መቻል አለበት። 5000 ብር ያገኘ እንደሆነ እንደምንም ተሟሙቶ ይኖራል። የሚያኖረው ያ ነው፣ ዝቅተኛው ማለት ነው። ዝቅተኛ የሆነ ደሞዝ 5000 ብር ነው ኢትዮጵያ ውስጥ። ነገር ግን የኢትዮጵያ ደሞዝ ግን 3000 ነው እና በ2000 ብር ያንሳል። በ2000 ብር ማነስ ደግሞ ግዙፍ ነው፣ በጣም ግማሽ ማለት እኮ ነው፣ ኦልሞስት ግማሽ እንደማለት ነው። 2000 ብር ያንሰዋል ብለው ነበረ ያን ጊዜ በ2018 ከስድስት ዓመት በፊት። ያው 3000 ብር የሚያገኘው በ2010 መሆኑ ነው አብይ አህመድ ሲመጣ። ያን ጊዜ 3000 ብር የሚያገኘው ዛሬም ያንኑ ያገኛል። ነገር ግን ኑሮ ጤፍ ከ1800 ብር 13000 ብር ገብቷል። ዳቦ ከ2 ብር 10 ብር ገብቷል። እናንተ ታውቁታላችሁ ኑሮውንማ፣ ምን ብዬ እናገረዋለሁ እኔ። ያን ያህል የግሽበት የዋጋ ግሽበት እያለ የሰራተኛው ደሞዝ እዛው ነው ያለው። ስለዚህ ያን ጊዜ 5000 ብር ነው የሚያስፈልገው ለአንድ ሰራተኛ በህይወት ለመኖር ህይወቱን ለማቆየት እየሰራ ሊኖር የሚችለው 5000 ብር ነው ብሎ ጥናት የደመደሙ የILO ኤክስፐርቶች ዛሬ ቢያጠኑት ደግሞ ስንት ነው ያንን ሰራተኛ በህይወት የሚያኖረው? ዛሬ የቤት ኪራይ ስንት ነው ነው? ስለዚህ ሰራተኛው ይህንን ተሸክሞ ሊኖር አይችልም። ያን ጊዜም እኮ አመፅ መነሳት ነበረበት። ያን ጊዜም 3000 ብር እኮ አንድን ሰራተኛ አኖረም፣ የስርዓት ለውጥ መምጣት አለበት ብሎ ሊያመፅ ይገባው ነበር። ዛሬ ያንኑ 3000 ብር የሚያገኝ ያንኑ 5000 ብር የሚያገኝ ሰው ኑሮው ግን ሰማይ ደርሷል። እና ይሄ ተሸክሞ ይህንን ተሸክሞ የሚኖር ማህበረሰብ መኖር የለበትም በምድራችን ውስጥ። ህዝባዊ አመፅ ያስፈልጋል።
ህዝባዊ እንቢተኝነት ያስፈልጋል። የሰራተኛው እንቢተኝነት ያስፈልጋል። በድሮ ጊዜ እኮ በኢትዮጵያ ታሪክ ውስጥ እኮ የታክሲዎች እንቢተኝነት ነበረ። ለየብቻ ወታደሩ ለብቻው ያመጸበት ጊዜ ነበረ። ሰራተኛው በአጠቃላይ ያመጸበት ጊዜ ነበረ። በተለያየ ሴቶች ያመጹበት ጊዜ አለ። ኢትዮጵያ ውስጥ አሁን በየዘርፉ ከፍተኛ በደል ተፈጽሟል። ኢትዮጵያ ውስጥ ከፍተኛ በደል። ሰራተኛው መኖር አቅቶት፣ አስተማሪው መኖር አቅቶት፣ የዩኒቨርሲቲ አስተማሪው ዶርም ውስጥ እያደረ ነው ያለው። ተማሪ ደግሞ ምግብ አንሷል፣ የምትበላው ለሚቀጥለው ዓመት የለም እየተባለ ነው ያለው። ይህንን ተሸክሞ የሚኖር ማህበረሰብ በኢትዮጵያ ውስጥ ሊኖር አይችልም። ህዝባዊ እንቢተኝነት፣ ህዝባዊ አመፅ፣ በተለይም በከፍተኛ ከተሞች አዲስ አበባን ጨምሮ መነሳት መቻል አለበት። ያ ስርዓት ለውጥን ያመጣል እና ኢትዮጵያ ወደ ተሻለ ህይወት እንደገና እንድትገባ ያደርጋል። ይሄ ሁሉ የመንግስት ችግር ስለሆነ ማለት ነው። የነጋዴውን ህይወት ያያችሁ እንደሆነ እንደዚህ ነው። አነስተኛውን ነጋዴ ተጨማሪ ታክስ፣ እሴት ታክስ በማለት በሙስና በምን በመዋጮ በዚህ በመንግስት ፕሮጀክት በሌማት ይባላል። አንድ ጊዜ ደግሞ በማት ነው ያብይ እንትን ስም እንደምታውቁት ገበታም ይባላለው ምን አለው እያዋከበ ነጋዴውን መከራ ነው ያሳይ። ስለዚህ ገበሬው ነጋዴው ሊያምጽ ይገባዋል። ገበሬውን ያያችሁ እንደሆነ ይህን ስለ ከተማ እየተናገርኩ ስለ ገበሬው ማነሳው ገበሬው አባቴ ገበሬው እናቴ ይላል ከተማው በሚል ገበሬውን ያያችሁ እንደሆነ በህገ መንግስት እንኳን እኮ ረብቶ ስሙ አልተጻፈም። እንደ በረባ ሁኔታ የ80% ግብርና ላይ ኢኮኖሚዋን ያደረገች ሀገር ስለ ግብርናው በህገ መንግስት እንኳን አልተጠቀሰም። በደምብ የመሬት ፖሊሲውን የምታውቁት ነው። 0.9 ሄክታር በአቬሬጅ አንድ ገበሬ መሬት ይዞ በዛች ላይ ነው ያችን እየገጠበ ነው የሚኖሩ። የመሬት ፖሊሲው ስላልተቀየረ አንድ ገበሬ ጠንክሮ ሰርቶም እንደው በሚቀጥለው ዓመት 2 ሄክታር ይሆንልኛል የሚል ህልም እንዲኖረው አልተደረገም። በዓለም ታሪክ ውስጥ አሁን በአፍሪካ ታሪክ ውስጥ ኢትዮጵያ ብቻ ናት መንግስት የገበሬውን መሬት የኢትዮጵያን መሬት የከተማውን ይዞታ ሁሉ አንቆ የያዘው። ከዚህ የኢትዮጵያ ህዝብ መፈታት የለበትም ወይ? ህዝባዊ አመፅ አያስነሳም? መሬት ላራሹ መች ሆነ ኢትዮጵያ ውስጥና ነው አመፅ የቆመው? መሬት ላራሹ ብሎ የአዲስ አበባ ህዝብ ሊያምፅ ይገባል። ብዙ ነው ምክንያታችን። የግፍ ጽዋ ሞልቶ ተርፏል ወገኖች፣ ህብረታችን በሙሉ ተበጥብጧል በእነዚህ ሰዎች። ከዚህ የተነሳ ከተማው ሊያምፅ ይገባል። የማዳበሪያ ዕዳ፣ የምርጥ ዘር ዕዳ፣ ገበሬው መከራውን እያሳየው ነው ያለው። ገርማል መከራው ቁም ስቅሉን እያሳየው ነው። ከዛ በላይ ደግሞ የሰላም እጦት መከራውን እንዲያይ እያደረገው ነው ያለው። አማራ ክልል ምን እንደሆነ ታውቃላችሁ። ኦሮሚያ ክልል እንዴት እንደሚኖር ታውቁታላችሁ። ትግራይ እንዴት እንደሚኖር ታውቁታላችሁ። ገበሬው አምርቶ ወደ ከተማ ይዞ የሚመጣ ከተማውን የሚቀልብ የህልውናችን መሰረት ነው ገበሬው። ገበሬው ተነክቷል፣ መብቱ ተነክቷል፣ ህልውናው ተነክቷል። በመሬት ፖሊሲ ታንቆ ተይዟል። ስለዚህ አዲስ አበባ ሆይ፣ ኢትዮጵያ ሆይ፣ ኢትዮጵያ ከተሞች፣ አዋሳ፣ አዲስ አበባ፣ ድሬዳዋ፣ ሐረር ህዝባዊ አመፅ፣ ህዝባዊ እምቢተኝነት ሊያስነሳ ይገባዋል። ሌላው ስለ ህዝባዊ አመፅ ሳስብ እንደው የግፍ ጽዋ ሞልቶ ስለመትረፉ ሳስብ ስለ አገልግሎት ስለዚህ ስለ ተቋሞቻችን ስለ አንዳንዶቹ ሚኒስቴር መስሪያ ቤቶች አስብ ነበር። ስለ ትምህርት ሚኒስቴር ተመልከቱ እስቲ፣ ስለ ትምህርት አስቡ እስቲ ወገኖች፣ ስለ ትምህርት 3% ነው ለከፍተኛ ትምህርት ያለፈው ሲባል እኮ ዝም ያልን ሰዎች እኮ ነው ዝም። 97% የሚሆን የኢትዮጵያ ተማሪ ከፍተኛ ትምህርት ሃየር ኤጁኬሽን የምንለው አይቀምስም፣ አያገኝም፣ ወድቋል የተባለበት ዘመን ነው። በተደጋጋሚ 2 ዓመት ይሄ የተፈጸመበት ምድር ናት ኢትዮጵያ። ይህንን ተሸክመን ልንኖር አይገባም። ተማሪዎች ይህንን ተሸክመው ሊኖሩ አይገባም። ተማሪዎች ተስፋ ሊኖራቸው ይገባል።
ወደ ከፍተኛ ትምህርት ተቋም የመግባት አክሰስ የሚባለው ሊሰፋ ይገባል። ይህ ህዝባዊ መሬት አንቀጥቅጥ፣ ሌላ ሀገር ቢሆን መሬት አንቀጥቅጥ ተቃውሞ ነው የሚያስነሳው። እና ይህንን ኢትዮጵያን ተሸክመን መኖር የለብንም። አዲስ አበባ ይህንን ተሸክሞ ሊኖር አይችልም። ተቃውሞ መነሳት መቻል አለበት። ህዝባዊ እምቢተኝነት፣ ህዝባዊ አመፅ መነሳት አለበት። 33.3% ተማሪ ትምህርት አቁሟል ኢትዮጵያ ውስጥ። 33.3% ተማሪ ትምህርት ቤት አይሄድም ከተባለ አንድ ህዝብ ምንድን ነው የሚያደርገው? ወገኖቼ፣ አዲስ አበባ ምንድን ነው ማድረግ ያለበት? ወጣቶች ምንድን ነው ማድረግ ያለባቸው? ህዝባዊ አመፅ፣ ህዝባዊ እምቢተኝነት መነሳት መቻል አለበት። ይህ ሁሉ ተማሪ ትምህርት አቁሞ የነገዋ ኢትዮጵያ ተስፋ እኮ እየተበላሸ ነው። እነዚህ ወጣቶች፣ እነዚህ ልጆች እኮ የነገዋይቱ ኢትዮጵያ ተረካቢ የሚባሉት ናቸው። እነዚህ ካልተማሩ አገሪቱ ማን ላይ ነው የምትወድቀው? ስለዚህ አንዱ በትምህርት በኩል የፈሰሰው የግፍ ጽዋ ይሄ ነው። 9 ሚሊዮን ተማሪዎች አይሄዱም፣ ትምህርት አቁመዋል። አሁን ያነሳሁላችሁ የዩኒቨርሲቲ ተማሪዎች የምግብ ችግር እንበለው፣ የመምህራን ውርደት፣ ብሔራዊ ውርደታችን ነው። የመምህራን ስም የለውም። በተለይ የዩኒቨርሲቲ መምህራን፣ የአንደኛ ደረጃ ሁለተኛ ደረጃ መምህራን ህይወት፣ እኔ ራሴ አስተማሪ ስለነበርኩ እኮ ስለማውቀው፣ አስተማሪ በነበርኩበት ጊዜ፣ በእኛ ዘመን እኔ በተቀጠርኩበት ጊዜ እንደው አንትረፍ እንጂ ለራሳችን ለመኖር ተንቀባረን ነው የምንኖረው። ተጨማሪ ትምህርት ስንፈልግ ዩኒቨርሲቲ ከፍለን፣ አልፎ አልፎም ደግሞ ጎበዝ አስተማሪዎች ደግሞ ትንሽ ሴቭ የሚያደርጉ ቤት ሁሉም ለመስራት የሚጥሩ እንደነበሩ አስታውሳለሁ። ዛሬ እኮ መምህራን እኮ የሚኖሩት ኑሮ አይደለም ወገኖቼ። ይህንን ታግሰን ተሸክመን መኖር የለብንም። መቼ ነው ህዝባዊ እምቢተኝነት ተግባራዊ የምናደርገው? የአዲስ አበባ ህዝብ፣ የኢትዮጵያ ህዝብ፣ የሐዋሳ ህዝብ፣ የመቀሌ ህዝብ፣ የባህር ዳር ህዝብ መቼ ነው? መምህራን ተደራጅተው ሊነሱ ይገባል። ኢትዮጵያውያን ልንታገል ይገባል ስለ ትምህርት። ጤናን ያያችሁ እንደሆነ በዓለም ጤና ድርጅት ደረጃ ሲታይ አጠቃላይ የጤና ስራ አፈጻጸም አይታችሁ እንደሆነ 180ኛ ደረጃ ላይ ነው የተቀመጠ። ውርደት ነው፣ ብሔራዊ ውርደት። እንዴት ነው በየዘርፉ እንደዚህ የምንወድቀው? ህዝባዊ እምቢተኝነት ይላል፣ ህዝባዊ አመፅን ይላል። የሁሉ ወገኖች ህዝባዊ አመፅን ይላል። ስለዚህ ኢትዮጵያውያን ህዝባዊ እምቢተኝነትን፣ ህዝባዊ አመፅን ማሰብ አለብን። አሁን ማሰብ መቻል አለብን፣ ለለውጥ መነሳት መቻል አለብን። የፖለቲካ ስፔሱን ያያችሁ እንደሆነ የፖለቲካ ምህዳሩ ተቃዋሚዎች በስርዓት መከራ የሚያዩበት ዘመን ነው የመጣው። ዛሬ ደግሞ የበለጠ ታግለን በህወሓት ጊዜ ጋዜጠኛ ይታሰራል። ለምንድን ነው ጋዜጠኛ የሚታሰረው? የፖለቲካ መሪዎች፣ አንቂዎች መከራቸውን ያሉ ይሰደዳሉ። ይህ መቆም አለበት። ኢትዮጵያውያን በነፃነት ሀሳባቸውን መግለጽ መቻል አለባቸው። ሰላማዊ ሰልፍ መውጣት መብታቸው ነው እያልን ጮኸን ዛሬ አብይ አህመድ ለእኔ ድጋፍ ሲሆን ቲሸርት አድርጋችሁ ብሄድ ትችላላችሁ። ተቃውሞ ሰልፍ የሚባል በምድሪቱ አይደረግም ነው ያለው። ይሄ ህዝባዊ አመፅን ይላል፣ ህዝባዊ እምቢተኝነት። ይሄ ፈቃድ የሚያስጠይቃል። ማዘጋጃ ቤት ተጽፎ ሰልፍ ልውጣ ዛሬ በማለት አይደለም። ህዝባዊ እምቢተኝነት ያስፈልጋል። የጸጥታ ችግሩን ያያችሁ እንደሆነ ምንድን ነው የምነግራችሁ የኢትዮጵያን ወገኖቼ፣ መነቃነቅ እኮ አልተቻለም። ቅድም ያልኳችሁ ሹፌር እኮ ዝም ብሎ የነዳባት ምድር እኮ አልሆነችም። እኔ ብዙ መረጃ ነው የሚደርሰን፣ በጣም ብዙ መረጃ ነው የሚደርሰን። ተፈናቃይ በኢትዮጵያ ውስጥ ወደ 4.2 ሚሊዮን፣ ይሄ እንደ UNHCR ያሉ ድርጅቶች የዘገቡትን ነው የምነግራችሁ። ከዛ በላይ ነው ግምቱ። ወደ 4.2 ሚሊዮን ህዝብ በአገራችን ውስጥ የተፈናቀለባት ምድር ሆናለች። ይህን አድርጓታል አብይ። ህዝባዊ አመፅ ይላል፣ ህዝባዊ እምቢተኝነት ይላል። እስከ መቼ ነው መፈናቀል? ይህ እኮ የሴኩሪቲ ችግር እኮ ነው። ይሄ እኮ መንግስት ኮንሰንሰስ ቢውልደር ስላልሆነ፣ ተቃርኖዎችን መምራት ስላልቻለ፣ ማስማማት ስላልቻለ እኮ ነው።
ሰውየው ደማሪ ነው። መደመር ብቻ ነው እንጂ ማካፈል አይወድም። ማካፈል ውስጥ መቀነስ አለ። ስልጣን ሼር ማድረግ፣ የሽግግር ጊዜ ማሰብ፣ የሽግግር መንግስት ሲባል ያንቀጠቅጠዋል። የሽግግር መንግስት አንድ የዴሞክራሲ ስርዓት ኤለመንትሪ ነገር ግን ያንቀጠቅጠዋል። እዛ ውስጥ መቀነስ አለ። መደመር ነው እሱ። መደመር ማለት በሱ እሱን መደገፍ ማለት የሄዱ ትክክል ነህ አብይ አህመድ ወይ መጣሁ እኔ ልደመር ነው ማለት ያ ነው መደመር ማለት። በመደመር ሂሳብ ሀገር አይመራም። ማካፈል ሼሪንግ ነው የሚያስፈልገው። ወደዛ ነው መሻገር ያለብን። ስለዚህ ኢትዮጵያውያን ለህዝባዊ እምቢተኝነት በተለይ በከተሞች አካባቢ የሚደረግ ህዝባዊ እምቢተኝነት፣ ህዝባዊ አመፅ ብዙ የበሰለ ነገር ነው ያለው። ጽዋ ሞልቶ ተርፎ ነው የሚታየኝ። የግፍ ጽዋ ሞልቶ ተርፏል። የሰራተኛውን ህይወት ሳይ፣ የአስተማሪውን ህይወት ሳይ፣ የድሃውን ቤተሰብ ህይወት ሳይ የግፍ ጽዋ ሞልቶ ፈሷል። በተለይ የኢኮኖሚ ህይወታቸው ስና ሴኪሪቲው። ይህንን ተሸክመን ቁጭ ማለት የለም ኢትዮጵያውያን ወገኖች። ይወር ኢትዮጵያውያን ወጣቶች ማመፅ ያስፈልጋል። አመፅን የሚፈራው እና የሚጠላው መንግስት ብቻ ነው። ሰላም ነው፣ በሰላም ነው፣ በሰላም ድርድር ነው ይላል። ማለት ሰላም ማለት ምን ማለት ነው? ህዝባዊ አመፅ እኮ ሰላም እኮ ሰላም ጥያቄ እኮ። ቁጭ ብለን በጠረጴዛ ዙሪያ እንነጋገር ይላል። እሺ እንነጋገር። ይኸው 6 ዓመት ሆነው እኮ ምን የደሞዝ ጭማሪ ከተነሳ እኮ 6 ዓመት እኮ ሆነ። ሰራተኛው ወረ በየአመቱ እየደከምኩ ነው፣ መሞቴ ነው፣ ተጎዳሁ። ዞር ብሎ አያየው ገበሬው፣ መከራውን እያየ ዞር ብሎ አያየው። ስለዚህ ይህን የሚቀይረው ህዝባዊ እምቢተኝነት ነው። በዓለም ላይ የሆነው እንደዚህ ነው። እምቢ ያለ ህዝብ ነው ዴሞክራሲን ያየው ወገኖቼ። እምቢ ያለ ህዝብ ነው ልማትን ያየው። እምቢ ያለ ህዝብ ነው የሙስናን ሰንሰለት የሰበረው። እምቢ ያለ ህዝብ ነው የጭቆናን ሰንሰለት የሰበረው። እምቢ ያለ ህዝብ ወደ ነፃነት የተሻገረው። እምቢ ያለ ህዝብ ነው ከድህነት የወጣው ወገኖች። በዓለም ላይ ያያችሁ እንደሆነ ይሄ ታሪክ፣ ይሄ ህዝባዊ እምቢተኝነት ነው ዓለምን ያሻገራት፣ ወደ ዲሞክራሲ ያሻገራት። ስለዚህ ኢትዮጵያውያን ወገኖች እምቢ ማለት መቻል አለብን። እንደው ስለዚህ እንደው ስለ ውድቀታችን ሳስብ የውጭ ጉዳዩንም አነሳው። ተመልከቱ፣ ኢትዮጵያን ከቤታችን ከዚህ ከኢኮኖሚው ከማህበራዊ ጉዳዩ ከባህል ጉዳዩ ከሁሉ ከዚህ ሁሉ ደግሞ ወደ እንደው ይሄ ውጫዊ ግንኙነታችን እንኳን ያያችሁ እንደሆነ እስቲ የኢትዮጵያና የኤርትራን ግንኙነት ተመልከቱ። ምንድን ነው እየሆነ ያለ ነው? እስቲ ኢትዮጵያና ጅቡቲን ግንኙነት ተመልከቱ። ከትላንቱ ዛሬ በኢትዮጵያና በጅቡቲ መካከል ያለው ግንኙነት ዳበረ ወይ? እስቲ የኢትዮጵያና የሶማሌን ግንኙነት ተመልከቱ። በጎረቤቶቻችን አካባቢ ምን እንዳለ የምታውቁት ነው። እስቲ የኢትዮጵያንና የሱዳንን ግንኙነት ተመልከቱ። በተለይ እዛ ፋክሽኑ ውስጥ ያለው ግጭት ውስጥ በመግባት የኢትዮጵያ መንግስት አብይ አህመድ እየበጠበጠ ግንኙነታችን ከሱዳን ጋር ያለው ሻክሯል። ከሁለቱም ጋር ያለው ኢትዮጵያ ከአሜሪካ ጋር ያላት ግንኙነት፣ ከአውሮፓውያን ጋር ያላት ግንኙነት፣ ከቻይና ጋር ያላት፣ ከራሽያ ጋር ያላትን ግንኙነት እስቲ ተመልከቱ። አድሮ ይሻላል ወይ? አድሮ ኢትዮጵያ በኢንተርናሽናል ወርልድ በኢንተርናሽናል ስቴጅ በዓለም አቀፍ ስቴጅ ላይ ከፍ እያለች ነው ወይ? አይደለም። መካከለኛው ምስራቅ ያለውን ግንኙነት ተመልከቱ። ከአረብ ሀገሮች ጋር ከእስራኤል ጋር ያለን ግንኙነት በአጠቃላይ ከዓለም አቀፍ ተቋማት ጋር ከትላልቅ ተቋማት ጋር ብዙ ተቋማት ኢትዮጵያ ውስጥ ቢሮቸውን አድርገው ይኖሩ ነበር። ብዙዎች ተሰደዋል፣ ወደ ኬንያ ወደ ተለያየ ሀገር ተሰደዋል። ይገርማቸው ህዝባዊ አመፅ ያስነሳል። ህዝባዊ አመፅ ያስነሳል። ህዝባዊ እምቢተኝነትን ይላል። ኢትዮጵያ እንደዚህ አልነበረችም። በአፍሪካ ውስጥ ተሰሚነት የነበራት በዓለም አቀፍ መድረኮችም ላይ ክብርና ሞገስ የነበራት ሀገር ናት እና አዋርዶታል ይሄ መንግስት። ስለዚህ ህዝባዊ አመፅ ይጠይቃል ወገኖች። በአጠቃላይ ይሄ ሰው በተለይ አብይ አህመድ ብዙ ጊዜ አሁን ህዝቦች ሲያምፁ አገሮች ሲያምፁ ምንድን ነው የሚሉት? ጠቅላይ ሚኒስትር ካላቸው ወይም ፕሬዚደንት ካላቸው እሱ ይውረድ ነው የሚሉት። ይውረድ፣ ለውጥ ይምጣ ከምድሪቱ ውስጥ። ለምንድን ነው? ያ ሰው ሲምቦል ነው፣ ምልክት ነው። ዋናም ፈላጭ ቆራጭም ደግሞ ሊሆን ይችላል። በተለይ እንደ ኢትዮጵያ ባለው ውስጥ ሁሉን ነገር ሰብስቦ የያዘው ይሄ ነው፣ ይሄ ሰው ነው። የፖለቲካ ለውጥ ይመጣ ዘንድ የመሪ መልቀቅ ወሳኝ። ከዚህ የተነሳ መሪው ይወርድ ዘንድ ሪዛይን ያደርግ ዘንድ
ይጠይቃሉ። ኬንያውያን ከያዙት መፎክር አንዱ አሁን ሩቶ አባረናል የሚል ዩ አር ፋይርድ አባረናል። በደንብ ገብቷቸዋል እነሱ። እኛን እኔ ቀጠርነህ እኮ ይሄ ህዝብ የበላይነት ምን ማለት ይሄ ነው። በዲሞክራሲ ስርዓት ውስጥ ህዝብ ነው የበላይ ስልጣኑ፣ የመጨረሻው ስልጣን ያለው ህዝብ እጅ ነው ማለት እኛ ነን የቀጠርነህ፣ እኛ አባረናል ማለት ይሄ የህዝብ ልዕልና መረዳት ነው። እና ኢትዮጵያም ውስጥ ይህንን ማለት መቻል አለብን። አብይ መስት ጎ ሂ ሃስ ቱ ጎ መሄድ አለበት። ተማሪዎች ይህንን ስሎጋን ይህንን መፈክር ማንሳት መቻል አለባቸው። አዲስ አበባ ውስጥ የመነሳት መቻል አለበት። አዋሳ ይህን ማንሳት አለበት። ናዝሬት ይህን ማንሳት አለበት። ኢትዮጵያውያን ይህን ማንሳት አለበት። ሂ ሃስ ቱ ጎ ፓርቲው እንደ ፓርቲ ብልጽግና የሚባል ፓርቲ በተቃራኒው የሚሰራ የሚገርማችሁ ከሆነ ደግሞ ስሙ ብልጽግና፣ በተግባር ደግሞ የድህነት ፓርቲ ፕሮስፔሪቲ ይላቸዋል። ፖቨርቲ እኔ የፕሮስፔሪቲ ፓርቲ ሳይሆን መባል ያለበት የፖቨርቲ ፓርቲ ነው፣ የድህነት ፓርቲ ነው። የብልጽግና ሳይሆን የድህነት ፓርቲ ነው የሚባለው። ድህነት በታሪካችን ውስጥ እንደዚህ የጨመረ ፓርቲ የለም። ባለበት መቆም እኮ አይደለም እኮ እየጨመረ የመጣ አስተማሪን ድሃ ያደረገ የመንግስት ሰራተኛን በሙሉ ድሃ ያደረገ እኮ ነው። ተውት፣ ስራ የሌለው የስራ አጥ ቁጥሩ በየጊዜው የሚጨምር እኮ ነው። ስለዚህ ይሄ ሰው መሄድ መቻል አለበት። ይሄ ሰው ይህንን ስላደረገ ብቻ አይደለም፣ አብይ አህመድ ከፍተኛ ሀብት አባካኝ ሰው ነው። በከፍተኛ ሁኔታ ሀብት የሚያባክን ያለችንን ጥቂት ተንጥረ ሀብት በሙሉ እያባከናት ነው ያለው ወገኖች፣ እያባከናል። ከፍ ያለ ነገር የማያስብ ሰው፣ ለምሳሌ የማዳበሪያ ፋብሪካ የማያስብ ሰው። ማዳበሪያ እስካሁን ድረስ ኢትዮጵያ ከአልጄሪያ ከዚህ ከጎረቤት ከአፍሪካ ውስጥ የምትለምን እዛ ዩክሬን ድረስ እየተሻገረች ከዛ የምትገዛ ተሟሙተን አንድ የማዳበሪያ ፋብሪካ እንክፈት። 80% ነው ገበሬው ሀገራችን ውስጥ ግብርና የኢኮኖሚያችን መሰረት ነው። ብዙ ነገር ቢቀር እዚህ ላይ ተሟሙተን አንድ የማዳበሪያ ፋብሪካ ከፍተን ገበሬውን እናሳርፈው እንደማለት ፓርክ። ያ ብቻ አይደለም፣ የጫካ ቤተ መንግስት። ይህ ከጫካ ያልወጣ አስተሳሰብ ያለው ሰው ነው በመሰረቱ። ሂ ሃስ ቱ ጎ ሀብት ያባክናል። የመስኖ ቴክኖሎጂን እንዴት እናሳምረው? መስኖ ቴክኖሎጂ ማደግ አለበት። ባለፈው ወደ 90% ነው የሚሆነውን በጀቱን ተጠቅሞ ይሄ የመስናና መስኖና ቆላ ምናምን የሚባል ሚኒስቴር መስሪያ ቤት ምንም የሰራው ነገር እንደሌለ ሪፖርት ሲደረግ ነበር። ያጠናቀቀው ነገር አልነበረም። ከፍተኛ ሙስና የተንሰራፋበት ክትትል የማያደርግለት የማይደረግበት ቤት። ነገር ግን ወሳኝ የኢትዮጵያ ትራንስፎርሜሽን የኢትዮጵያ ለውጥ እዛ ላይ ነው። ግራውንድ ዋተራችንን የመሬት ውስጥ ውሃችንን እና ወንዞቻችንን ተጠቅመን ነበረ ከልመና ምንድ ነው። ይህ ሰው ጌጥ ሲገነባ ነው የምናየው። እነዚህ ላይ ሲያተኩር አታዩም። ከፍ ያለ ነገር አያስብም። ስራ አጥነትን እንዴት ልቀንስ አይደለም። ኮሪደር የሚባል እንትን ልበልና ጌጣጌጥ ልስራና መቀመጫ ላድርግ። ልጆች፣ ወጣቶች፣ ስራ የሌላቸው ወጣቶች እዛ ተጎልተው ይዋሉ በየመቀመጫው ብሱ ባስቀመጠው መቀመጫ። ስራ እንዴት ዜጎች ይሰማሩ? ትንሽ አንጡራ ነገር አገኘን፣ እንዴት እናሰማራ? 50% ነው አዲስ አበባ ውስጥ የሚባለው ስራ አጥ ወጣት። ይህን እንዴት እናሰማራ የሚል ነገር ይሄ ሰው ሲያስብ አታዩትም። ስለዚህ ይሄ የድህነት ፓርቲ ፖቨርቲ ፓርቲ ሃስ ቱ ጎ። ህዝባዊ አመፅ ይላል። ህዝባዊ አመፅ ያስፈልጋል። ህዝባዊ አመፅ ያስፈልጋል። ወገኖቼ ሆይ አንድ ነገር ልናገርና እንዳልኳችሁ በሚቀጥለው ሳምንት ህዝባዊ አመፅን ለማካሄድ ምን ምን አይነት ዘዴዎች አሉ፣ ምን ምን ታክቲኮች አሉ በሚለው በታክቲኮቹ ዙሪያና ከሌሎች ሰዎች ጋር ይዤ መጥቼ እንወያያለን ብያችኋለሁ። ነገር ግን አንድ መሰረታዊ ነገር ልናገር፣ በኢትዮጵያ ውስጥ የተጠና ጥናት ነው የምነግራችሁ፣ የተጠና ነው። ኢትዮጵያውያን ብዙ በደል በዝቶባቸው ሰራተኛው እንደዚህ ሆኖ ህይወቱ ከአምናው ዘንድሮ እየባሰ
ኢትዮጵያ ውስጥ ህዝባዊ አመጽን ለማቀጣጠል ብዙ ምክንያቶች ይያሉ ብዙ የበሰሉ ምክንያቶች ይያሉ ምንድነው ችግሩ ለመተባበር ምንድነው ችግሩ ሚል ነገር ጥናት ተጠንቶ አንዱ ነገር አንዱን እንድትነቁበት ነው ይሄንን መጠቁማችሁ አንዱ የተገኘው ግኝት ምንድነው ኢትዮጵያ ውስጥ የብሔር ጥያቄ የሂማን ራይት የሰብአዊ መብትና የኢኮኖሚ ጥያቄን ሸፍኖታል የብሔር ጥያቄ የሚባል አንድ ነገር አንድ ጥያቄ ሲነሳ የብሔር ጥያቄ የሚባለው ይወጣዋል ወይም ችግሮቹን ከብሔር አንፃር እናያቸዋል የኦሮሞ ያማራ የትግራይ የምን ይያልን በዛ ውስጥ እንዋኛለን በብሔር ጥያቄ ውስጥ እንዋኛለን ነገር ግን ተመልከቱ አዲስ አበባ ውስጥ በኑሮ ውድነት የሚሰቃዩ አስተማሪዎች ስም ዝርዝር መገርሳም ይባላል አንድ ኦሮሞ ወንድሜ ሀጎስ የሚባል አንድ የትግራይ ወንድሜ ከበደ የሚባል አንድ የአማራ ወንድሜ አንድ የደቡብ ወንድሜ አንድ ኦባንግ የሚባል የጋምቤላ ወንድሜ ከየቦታው ስም ጥሩ አንድ ኬሪያ የምትባል እህታችን አንድ ኑረዲን የሚባል ከጉራጌ የመጣ ወንድማችን እንበል ከተለያዩ አካባቢ የመጡ ወንድሞቻችን አስተማሪዎችን ብንወስድ እነዚህ ሁሉ በኑሮ ውድነት ይሰቃያሉ። ሁሉም የኢኮኖሚ ችግር አለባቸው። የአማራ ገበሬ፣ የትግራይ ገበሬ፣ ኦሮሞ ገበሬ፣ የደቡብ ገበሬ ሁሉም ገበሬ መከራውን ያያል። ነገር ግን ይህ ሁሉ ተባብሮ እንዳይነሳ ሁሉ ጊዜም ብድግ ባለ ቁጥር በብሔር ጥያቄ ውስጥ ዘሎ ይገባል ይሄ ጥያቄ እና የብሔር ጥያቄ ይሆን። የብሔር ጥያቄ የኢኮኖሚ ጥያቄን የሂማን ራይትስ ጥያቄን ሸፍኖብናል። ይሄንን ገልጠን እንውጣ ይሄንን ሼል መስበር አለብን ወገኖች። ይሄንን የሚጋርድ ነገር ይሄ በዚህ በብሔር ጥያቄ ውስጥ ያነሆለለ ዜጎችን ያነሆለለ እንዳይተባበሩ የሚያደርገውን ሰንሰለት መስበር መቻል አለብን። ያን ጊዜ የነቃን እንደሆነ ሀጎስም በርሶማም ከበደም ኦባንግም ኑረዲንም ሁሉም እጅ ለእጅ ተያይዘው የኢኮኖሚ ጥያቄያቸውን አንስተው የመዋቅር ለውጥ የስርዓት ለውጥ በኢትዮጵያ ያመጡ እንደሆነ ያን ጊዜ ኢትዮጵያ ወደ ልማት ወደ ዲሞክራሲ ታድጋለች። ስለዚህ ይህንን ኢትዮጵያውያን አዲስ አበባ ከተማ ውስጥ ያላችሁ ወገኖቼ ወጣቶች ይህንን መረዳት አለብን። የብሔር ጥያቄ የልማት ጥያቄን የኢኮኖሚ ጥያቄን የድህነት ጥያቄ ተሸፍኖብናል። ስለዚህ አሁን ወደሚያስተባብረን መምጣት መቻል አለብን። ድህነት ሁላችንም ቤት ነው፣ መፈናቀል ሁላችንም ቤት ነው ያለው። ስለዚህ ልንነቃበት ይገባል። ህዝባዊ አመጽ፣ ህዝባዊ እንቢተኝነት በከተሞች በተለይም አዲስ አበባ ይህንን ችቦ ማብራት አለባት ብዬ አስባለሁ። አዲስ አበባ በቅርብ ጊዜ ይህንን የህዝባዊ እንቢተኝነትን የህዝባዊ አመጽን ችቦ ማብራት መቻል አለባት። ልክ ጓንጁ ሳውዝ ኮሪያ ውስጥ ጓንጁ ያንን ችቦ እንዳበራ እና ታሪክ እንደተጻፈለት ዛሬ ጓንጁ አፕራይዚንግ ይባላል። የጓንጁ መነሳት ማለት ነው። አዲስ አበባ አፕራይዚንግ፣ የአዲስ አበባ መነሳት። አዲስ አበባ ሁልጊዜም ቢሆን ፋና ወጊ ናት እና አዲስ አበባ አሁንም ቢሆን የአዲስ አበባ መነሳት፣ የአዲስ አበባ ህዝባዊ እንቢተኝነት፣ ህዝባዊ አመጽ ወሳኝ ነው እና ለዚህ መናበብ መዘጋጀት ያስፈልጋል። በሚቀጥለው ሳምንት እንዳልኳችሁ ታክቲኮቹን አንስተን ከሌሎች ባለሙያዎች ጋር እንዴት ነው በኢኮኖሚ ይህን መንግስት ምንጩን ምንጠምዝዘው፣ እንዴት ነው በፖለቲካ ጉዳይ እጁን የምንጠመዝዘው፣ እንዴት ነው በማህበራዊ ጉዳይ እንዴት ነው ይህን መንግስት የምንጠመዝዘው፣ ስንት የህዝባዊ እንቢተኝነት ዘዴዎች አሉ፣ ስንት የአመፅ ዘዴዎች አሉ፣ ስንት የአመፅ አይነቶች አሉ ብለን በነዛ ላይም እንወያያለን። ወጣቶች ግን ተዘጋጁ፣ እምቢ በሉ። ህዝባዊ እንቢተኝነት ያስፈልጋል። ይህን ሁሉ ጉድ ተሸክመን ልንኖር አንችልም። እኮ ቆራርጬ እኮ ነው ያወጣሁት እንጂ ችግሩን እኮ የሚኖረው ራሱ እያንዳንዱ ዜጋ እኮ ያውቀዋል። የኢኮኖሚውን ችግር እኮ ከዛሬ 6 ዓመት በፊት የነበረው እና የዛሬውን እኮ የአዲስ አበባ ህዝብ እኮ ያውቀዋል፣ የኢትዮጵያ ህዝብ ያውቀዋል። በበዓል ቀን ሲውል አምናና ዘንድሮን ያወዳድራል። ትንሽ ሰላማችን ትንሽ እየተሻሻለ ማሄድ ከሆነ ኢኮኖሚያችን ትንሽ እየተሻሻለ ማሄድ ከሆነ መሰላል ማንወጣ ከሆነ ቁልቁል ከሆነ የምንሄደው መፍትሄው ምንድን ነው? ህዝባዊ አመፅ፣ ህዝባዊ እንቢተኝነት። ይሄ አንሰርቴኒቲ የሚባል ስጋት
አንዳንድ ጊዜ ምንድነው ዲክቴተርስ የሚያደርጉት ችግሩ ልክ ነው ይሄ መንግስት ማጥሩ አይደለም ህዝባዊ አመጽም ሊያስፈልግ ይችላል ግን ህዝባዊ አመጽ አድርገን ምንድነው የሚመጣው what next የሚለው ማስፈራሪያ ነው በቃ የብዙ ዲክቴተርስ ማስፈራሪያ ይሄ ነው ደርግም እንደዛ ነበር የሚያደርገው መንግስቱ ኃይለ ማርያም እኮ መሄድ አይደለም እንኳን ነው ለግርሳቸው ቢሄዱ ምንድነው የሚመጣው መለስ ዜናዊ ሲመጣ ማስፈራሪያ ዋና ማስፈራሪያ ኢትዮጵያ ትፈርሳለች ኢትዮጵያ በቃ እኮ አበቃላት እሱ ከሄደ በኋላ አብይ አህመድ ደግሞ የበለጠ በቃ ኢትዮጵያ ፈረሰችላችሁ እኔ ከሄድ ይሄ በመላው ዓለም ያሉ ዲክቴተርስ ይሄ አንሰርቴኒቲ እንዲኖር ህብረተሰቡ ስጋት እንዲይዘው ስለ ነገር አመጽ ከመጣ ምንድነው የሚመጣው ነገር የሚል ስጋት ውስጥ እንዲገባ ነው የሚደረገው እኔ የሀገሩን ስም አልጠራላችሁ እዚህ ሀገር ነው በሌላ ሚዲያ ላይ አስቻለሁ አንድ ጊዜ አንድ ቦታ አንድ ሱቅ ገባሁና እንደዛ ሱቅ ቁጭ ብለን ከባለ ሱቁ ጋር ወሬ እናወራለን እና ስናወራ ያቺ የሱ አገር የነገረኝ አገር በብዙ ችግር ውስጥ ነው ያለችው ሰብአዊ መብት የሚከበርባት አገር አይደለችም ጋዜጠኞች በጣም ይታሰሩባታል እና ብዙ መከራ እንዳለ አወራን አመነሱም አንዱ ተሰዳጅ ነው እና እንደዚህ አልኩት ለምንድነው ማታምጹት ህዝባዊ አመጽ ለምን አታስነሱም ለምን አትቀይሩም ረጂም ቼንጅ ለምን አታመጡም አልኩት ምን አለኝ ምን ሊመጣል ቀጥሎ ምን ይመጣል የሚለው የብዙ ሰው ስጋት ነው አለኝ ይሄ በጣም የዲክቴተርስ የሚነዙት ማስፈራሪያ ነው ወገኖች የተሻለ ነው የሚመጣ ህዝብ ካመጸ ህዝብ መሪውን ያመጣ መሪ በአመፁ መካከል መሪዎችን ይወልዳል ይሄ ተፈጥሯዊ ነው መሪዎችን እየወለደ አዳዲስ መሪዎችን ያበቀለ ህዝብ ነው የበላይ የምድሪቱ የበላይ ህዝብ ነው ስለዚህ ተባብሮ ተነስቶ የሥርዓት ለውጥ ማምጣት አለበት ህዝባዊ አመጽ የሚያሰጋ አይደለም ዝም ብሎ መቀመጥ ነው የሚያሰጋው አሁን ባለንበት ሁኔታ ወገኖቼ ሆይ ህዝባዊ አመጽ ሳናስነሳ ዝም ብለን ቁጭ ብንል ከተማ ውስጥና ይሄ ሥርዓት አንድ አመት ቢቆይ ሁለት አመት ቢቆይ ያለፉትን 6 አመታት ሪኮርድ ትራክ ሪኮርድ ናይተን የሚቀጥሉት አንድ አመት ብንሰጠው ምንድነው ምን ሆነው በኢኮኖሚ አስተማሪው ምንድነው የሚሆነው ሀኪሙ ምንድነው የሚሆነው አገር ምንድነው የምትሆነው ከጸጥታ አንጻር ከዓለም አቀፍ ግንኙነት አንጻር ከኢኮኖሚ አንጻር ምንድነው የምንሆነው ስለዚህ አማራጫችን ህዝባዊ አመጽን ማስነሳት ነውና በጣም አመሰግናለሁኝ ወጣቶች እንዲበረታቱ ህዝባዊ አመጽን እንዲቀሰቀሱ እንዲያቀጣጥሉ እንቢ እንዲሉ ህዝባዊ እንቢተኝነትን እንዲነጋገሩበት አጀንዳ እንዲያደርጉት ያስፈልጋል ውስጥ ለውስጥ መነጋገር በኢትዮጵያ ውስጥ በአዲስ አበባ ውስጥ በጣም ያስፈልጋል መንግስትም የተለያዩ የደህንነት መዋቅሮችን ዘርግቶ በተለይ አዲስ አበባ ውስጥ ህዝባዊ አመጽ እንዳይነሳ ብዙ እንደሚሰራ ማወቅ አለብን ምክንያቱም ጌም ቼንጀር ነው እዛ አዲስ አበባ ውስጥ የሚደረግ እንቅስቃሴ ነው የ አገሪቱን የሥርዓት ለውጥ በፍጥነት ወደፊት የሚያራምደው ከዚህ የተነሳ አዲስ አበባ ውስጥ ለውጥ ጥያቄ እንዳይነሳ ህዝባዊ አመጽ እንዳይነሳ ህዝባዊ አመጽ በተለይ ደግሞ እንደው የሚያስፈራ ነገር እንደሆነ ህዝብን ቴሮራይዝድ ማድረግ ከለውጡ ማግስት ሀገር ይፈርሳል ዘር ማጥፋት ይመጣል ምን ይላሉ ያስፈራሩ ህዝቡን ለለውጥ እንዳይነሳ እንዳያምጽ እየተደረገ ነው ያለውና ይሄንን ልንነቃበት ይገባል በሚቀጥለው ሳምንት በዚህ ጉዳይ ላይ ነው የምናወራው በሚቀጥለው ሳምንት በዚህ ጉዳይ ላይ ነው የምናወራው እግዚአብሔርም ሀገራችንን ይርዳ ይባርክ ብላለሁኝ በዚህ አጋጣሚ እጅግ በጣም አመሰግናለሁ ስለነበረን ጊዜ እጅግ በጣም አመሰግናለሁኝ እግዚአብሔር ይስጥልኝ መልካም ጊዜ በሚቀጥለው ሳምንት እንገናኛለን